በያላችሁበት ሰላም ጤና ይስፈንላችሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ፒኤስ መልቲ ስዊቸር ይባላል። ይኸው እዚህ ጋር እንደምታዩት ፒኤስ 2017 መልቲ ስዊቸር ነው። በየአመቱ አለ። ያው እንግዲህ የ2016 ካላችሁ የ2016 መልቲ ስዊቸር የሚያስፈልጋችሁ። እኔ ደግሞ የፒኤስ 2017 መልቲ ስዊቸር ስላለኝ ፒኤስ 2017 ስለሆነ ጌም ያው የኔ የ2017 መልቲ ስዊቸር ነው ማለት ነው። ስለዚህ ያው ይሄ መልቲ ስዊቸር ጥቅሙ ምንድነው? ኤግዚቢሽን ለምሳሌ እያሳየው ልግለጽላችሁ። ለምሳሌ ኤግዚቢሽን ስከፍቱ ስፔን ላሊጋ ስከፍቱ ባላችሁ ነው ማለት ስኮርቦርዱ መጀመሪያ የእንግሊዝ ፕሪሚየር ሊግ ካወረዳችሁ ለስፔን ላሊጋ፣ የእንግሊዝ ፕሪሚየር ሊግ፣ ለጣሊያን፣ ለሴሪያ የእንግሊዝ ፕሪሚየር ሊግ፣ ለፈረንሳይ የእንግሊዝ ፕሪሚየር ሊግ እያደረገ ነው የሚያጫውታችሁ ማለት ነው። ያንን ነገር እንዴት መፍታት እንደምንችል እናያለን ማለት ነው። ይሄ ማለት እንግሊዝ ፕሪሚየር ሊግ የምትጫወቱ ከሆነ የእንግሊዝ ፕሪሚየር ሊግ ስኮርቦርድ፣ የእንግሊዝ ፕሪሚየር ሊግ ውጤት መጻፊያ፣ ሻምፒዮንስ ሊግ የምትጫወቱ እንደዛው ምንድነው ኤፍ ኤ ካፕ የምትጫወቱ ከሆነ የኤፍ ኤ ካፕ አይነት በቃ እና እንዲሁም ደግሞ የዳኛ ልብስ የዳኛ ዩኒፎርም ካያችሁ ፒኤስ ላይ ቢጫ በጥቁር ነው። ያንን ደግሞ በየጨዋታው እንዴት መቀያየር እንዴት እንደምንችል እናያለን ማለት ነው። ለምሳሌ ኪክ ኦፍ ብዬ ላሳያችሁ። ያው እንደምታዩት ታያችሁ የፒኤስ 2 ማለት ይሄ እንግሊዝ ፕሪሚየር ሊግ አይነት ስታርቲንግ ላይናፕ አይደለም። ይሄው ግድግዳ ላይ እንደምታዩት ምንም አይነት ምስል የለም። ያው በጥግ እንደምታዩት ማለት ነው። ያንን ነገር እንዴት መቀየር እንደምንችል እናያለን ማለት ይሄው የዳኞቹ ልብስ እንደምታዩት ደግሞ ቢጫ በጥቁር ነው። ያንን መቀየር እንዴት እንደምንችል እናያለን ማለት ነው። ያው እዚህ ጋር ስማቸውን ሲጽፍ ስታርቲንግ ላይናፑ ምን እንደሚመስል አሳያችሁና ወደ ስራ እንገባለን። ያው እንደምታዩት እንግዲህ ይሄ አሁን የእንግሊዝ ፕሪሚየር ሊግ ስታርቲንግ ላይናፕ አይደለም። ይሄንን አሁን ይሄን ስታርቲንግ ላይናፕ ማድሪድ እና ባርሳ ብጫወቱ እራሱ ነው የሚያጫውተኝ ማለት ነው። ማንኛውንም ክለብ ሲጫወት ራሱ በሚያጫውተኝ በዚህኛው ስታርቲንግ ላይናፕ ነው የሚጠቀመው ማለት ነው። ይሄን እንዴት በየራሳቸው እንዴት ማድረግ እንደምንችል እናያለን ማለት ነው። ሌትስ ጎ ቱ ወርክ። ያው እንግዲህ ይሄ ኤግዚቢሽን ላይ ነው ያሳዩዋችሁ። እንትን ላይም ማስተር ሊግ ላይም እንደዚሁ መቀየር ትችላላችሁ ማለት ነው። ለምሳሌ ማስተር ሊጉን ላሳያችሁ። ፕላትፎርም እዚህ ጋር ማስተር ሊግ አለ። ሪያል ማድሪድ እንደምታዩት ያው ከኋላ ያለው ባክግራውንድ እንደምታዩት የስታዲየም አይነት ምልክት ነው ያለው። አሁን ከአትሌቲኮ ማድሪድ ጋር የሚጫወተው ላሊጋ ነው የሚጫወተው። ላሊጋ ሲሆን የባክግራውንዱ የላሊጋ አይነት ምስል ይሰጠናል። እንዲሁም ስፓኒሽ ካፕ ኮድ የስፓኒሽ ካፕ አይነት ምልክት ይሰጠናል። እንዲሁም ደግሞ በቃ ሻምፒዮንስ ሊግ ከሆነ እንደዛው የሻምፒዮንስ ሊግ አይነት ምልክት ይሰጠናል ማለት ነው። እንዲሁም ደግሞ እዚህ ጋር ይሄኛውን እዚህ ጋር የምታዩት ምስል አንዳንድ ጊዜ ይቀያየራል ማለት ነው። በጣም ላይክ ኔጎቲሽን ዴስ ምናምን ሲሆን እዚህ ጋር ያሉትን አሁን ለምሳሌ ይሄ ማይ ቲም የሚለውን አደርስ ክለብ የሚለውን የሪያል ማድሪድ ከሆነ የሪያል ማድሪድ እዚህ ጋር ካያችኋቸው ተጫዋቾች የሪያል ማድሪድ አይደሉም። ኔጎቲሽን ዴ ምናምን ሲቀርብ እነዚህ ሁሉ ይቀያየራሉ ማለት ነው። የሪያል ማድሪድ አይነት ምስል ይሰጣቸዋል ማለት ነው። በጣም የሚያምር ነው የሚያደርግላቸው። እንዴት ማድረግ እንደሚቻል እናያለን ማለት ነው። ያው እንደተለመደው ፒኤሳችንን ኤክስ በማለት እናጠፋለን።
ለዚህ የሚያስፈልገን ምንድነው ፒኤስ መልቲ ስዊቸር የሚባለው ነው። እሱን ያው በሚኒራል ነው። እሱን እንከፍተውና እሺ ይኖርፋለው ይሄው እዚህ ጋር ከዛ እንደዚህ ስታደርጉት ምን ይላችኋል? ኢንተር ፓስወርድ ይላችኋል። ሶ ፓስወርዱን ካፕስ ሎክ ማብራታችሁን እንዳትረሱ። ካፕስ ሎክ ታብሩና ያው እንዲታያችሁ ሾው ፓስወርድ ብላችሁ ክሊክ ብላችሁ ታብሩታላችሁ። ከዛ ሰረዝ ያ መርሃባን ያ ረመዳን ነው ፓስወርዱ። ያው ፒኤስ 2008 ስዊቸር ብላችሁ ሰርች ብታደርጉም ታገኙታላችሁ። እኔም ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። ይሄው ካፕስ ሎክ ማድረጋችሁን እንዳትረሱ። ያን ኦኬ ምሩን ትነካላችሁ። ስፔሊንግ እንዳትሳሳቱ። እሺ ይሄው እንደዚህ ይመጣላችኋል። ዝም ብላችሁ ኪፕ ፖይንት ትሉታላችሁ። then yes ኪፕ ላችሁ ይሄው እንደዚህ አይነት ፔጅ ይሰጣችኋል ማለት ነው። ከዛ ምን ትሉታላችሁ? ይሄው እዚህ ጋር የሚያስቀምጥበት ቦታ ከፈለጋችሁት ሲ ውስጥ ገብታችሁ ፕሮግራም ፋይል ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው። ያው ኔክስት ይሄው ስታርት ብላችሁ መጠበቅ ነው ማለት ነው። እሺ ያው 93 ደርሷል። 5 6 7 8 9 እሺ ያው ጨርሶልናል። 1% ያው ሰክሰስፉሊ ኢንስታል ይሉናል። ደን ማጥፋት ትችላላችሁ። ከዛ ይሄው እዚህ ጋር አምጥቶልናል ማለት ነው። ሾርት ከት ማለት ነው። ዋናው ላይ ከፈለጋችሁ ኦፕን ፋይል ሎኬሽን ብላችሁ ያው እዚህ ፒኤሳችሁ ያለበት ቦታ ውስጥ ነው የሚቀመጠው ማለት ነው። ያው እዚህ ጋር እንደምታዩት ፒኤስ የጊር አይነት ላይክ ሲቲንግ አይነት ምልክት ያለው ያለ ምልክት ማለት ነው። ደን እሺ ያው ፒኤስ 2017 መልቲ ስዊቸር የሚለውን ተከፍቱትና ያው yes የሚል አለ። yes ይሄው እንደዚህ አይነት ነገር ያመጣላችኋል ማለት ነው። ጌም ኔም ፒኤስ 2017 የሚል አለ። ያ ጌም ቨርዥን ሲፒዩ ቨርዥን አለ። ሁለት አይነት ስቲም ቨርዥን እና ሲፒዋይ ቨርዥን የሚባል አለ። ያው ስቲም ቨርዥን ከነበረ ወደ ምን ትቀይሩታላችሁ? ሲፒዋይ ቨርዥን ወደሚለው ትቀይሩታላችሁ። እዚህ ጋርም ሴቲንጎች አሉ። ፍሪስታይል ሳይድ አለ። ላይክ ጌሙን ስትጫወቱ የሳይድ አይነቶችን እንዲቀያየር በራሱ አንግል እንዲቀያየር ካሜራው እንዲቀያየር አይነት ማድረግ ትችላላችሁ። እዚህ ጋር ስኖ አይነት ላይክ በረዶ አይነት እንትን ዌዘሩ አይነት እንትን እንዲመጣ ማድረግ ትችላላችሁ። እዚህ ጋር እንግዲህ ላይክ ማለት ዌዘሩ ለምሳሌ እንትን ኤግዚቢሽን ላይ ስትጫወቱ የሬን አይነት ምልክት ዌዘሩን ሬን ከሆነ ወይም ደግሞ በረዷማ ካረጋችሁት ሴቲንግ ውስጥ ገብታችሁ ጀነራል ውስጥ ገብታችሁ ካረጋችሁት ተጫዋቾቹ ላይክ ምንድነው የሚባለው እጃቸው ላይ የሚያደርጉት ጓንት ምናምን ነገር አለ ማለት ለሙቀት እንዲያገለግላቸው ማለት ነው። እሱን እንዲያደርጉ ማድረግ ትችላላችሁ ማለት ነው። በዚህ ተጠቅማችሁ ያው እዚህ ጋር ከዛ ካረጋችሁ በኋላ ሴቭ ቼንጅስ የሚል አለ። ኦኬ ትሉታላችሁ ማለት ነው። ደን ይሄው ከዛ ቀጥታ የምትገቡት ፕሌይ ጌም የሚለውን ትነኩታላችሁ ማለት ነው። እሺ ያው መጥቶልኛል። ይሄኛው ሚኒማይዝ ማለት ትችላለሁ። ከዛ ከጌም መውጣት ስትፈልጉ
ስትፈልጉ በዚህ ማጥፋት ትችላላችሁ። ስትፈልጉ ያው ኤክስን በማንካትም ማጥፋት ትችላላችሁ። ነገር ግን ስትከፍቱት በመልቲ ስዊቸሩ ስትከፍቱት ግዴታ በዚህኛው ነው እንጂ ይሄኛው እዚህ ጋር ፒኤስ 2017 ሾርት ከቱ በዚህ አይደለም የምትከፍቱት። ግዴታ በዚህ መልቲ ስዊቸሩ ነው ማለት ነው። በዚህ ከከፈታችሁት ድሮ እንደነበረው ኖርማሉ ነው የሚያደርግባችሁ ማለት ነው። ያው ኢግኖር ብለዋለሁ። እሺ ያው በዚህ አጋጣሚ ልንገራችሁና ይሄው ይሄ አሁን ፒኤስ 2020 የሚል አለ። በሚቀጥለው ቪዲዮ ይሄኛው እንዴት መቀየር እንደምንችል እናያለን። ፒኤስ 2017 በመጠቀም ይሄኛውን ስኮርቦርድ እንደምታዩት የፒኤስ 2020 ነው። ይሄንን መቀየር እንዴት እንደምንችል በሚቀጥለው ቪዲዮ አሳያችኋለሁ ማለት ነው። ማለት ይሄኛው የመልቲ ስዊቸሩ ኢፌክት ሳይሆን ያው የራሱ አለ ስኮርቦርድ ብላችሁ የ2020 ብላችሁ ዳውንሎድ በማድረግ የምትቀይሩት ነው ማለት ነው። እሺ በመጀመሪያ ኤግዚቢሽን እናይና ወደ ማስተርሊንግ እንገባለን። እሺ አሁን ቅድም ለምሳሌ ሲቲ ዩናይትድ እና ሲቲ ኪክ ኦፍ ይሄው እንደምታዩት ፍላጉን ካያችሁት ፕሪሚየር ሊግ ብሏል ማለት ነው። ሜቢ አያችሁት ስታርቲንግ ላይናፑን የፕሪሚየር ሊግ ይሄው እዚህ ጋር ፕሪሚየር ሊግ አይነት ምልክት ስታርቲንግ ላይናፑን የፕሪሚየር ሊግ አይነት ምልክት አድርጎታል ማለት ነው። ቅድም እንዳያችሁትን በኮርነሮች ጋር መምቻ በኩል ፍላጎች አሉ ትናንሾች፣ እነሱን የፕሪሚየር ሊግ ሆነ ፕሪሚየር ሊግ፣ ስፓኒሽ ካፕ ስፔን ላሊጋ ከሆነ የስፔን ላሊጋ፣ ሴሪያ ከሆነ የሴሪያ ይሄው እንደምታዩት ማለት ነው። እንደዚህ አድርጓል ማለት ነው። እሺ ይሄው እንደምታዩት ደግሞ ይሄው የዳኞቹን ልብስ ቀይሮታል ማለት ነው። ቅድም ቢጫ በጥቁር ነበረ፣ አሁን ያ ይቀያየራል ማለት ነው። ጥቁር ይሄ አሁን ጥቁር በጥቁር ብቻ አይደለም፣ ሌላ ጨዋታ ላይ ስከፍቱት ሌላ አይነት ዩኒፎርም ይሰጣችኋል ማለት ነው። አሁን እንደምታያችሁ ተጫዋቾቹ አዳዲስ ተጫዋቾች አሉ፣ ብሩኖ ፈርናንዴዝ ምናምን እንዳያችሁት እና ይሄንን ያው በሌላ ቪዲዮ ላይ ሰራላችኋል ትራንስፈር እንዴት ማድረግ እንደምንችል የ2000 ነው። እንደምታዩት የፕሪሚየር ሊግ ስታርቲንግ ላይናፑ ይሄንን ይመስላል። እንደዚህ እያደረገ መቀየር ትችላላችሁ ማለት ነው። ሜቢ አሁን እነዚህ ሪያል ማድሪድ እና ባርሳ ቢሆኑ ደግሞ የራሱ የላሊጋው አይነት ይሆናል ማለት ነው። አሁን አሳልፌ ላሳያችሁ ነው። እዚህ ጋር ውጤት መጻፊያ ማለት ነው 1-0 ምናምን የሚለውን ማሳያችሁ። ለምሳሌ ይሄው እንደምታዩት የፕሪሚየር ሊግ አይነት ይሄ ካያችሁት ያው ውጤት መጻፊያው ደቂቃ መጻፊያው ምናምን መቁጠሪያው ምናምን ነው የፕሪሚየር ሊግ አይነት ምልክት አድርጎታል ማለት ነው። ይህንን ይመስላል። ያው የስፔን ላሊጋ ደግሞ ያው ማስተር ሊግ ላይ ስፔን ላሊጋ የሪያል ማድሪድ ሆኜ ስለምጫወት በዛውም የስፔን ላሊጋም ደግሞ አሳያችኋለሁ እዛው ላይ ማለት ነው። እሺ ይሄው እንደምታዩት ነው። ባክግራውንዱ ካያችሁት ላሊጋ ይላል። በጣም ነው የሚያምረው።
ቅድም የስታዲየም አይነት ባክግራውንድ ነበር። ያው ደግሞ የላሊጋ አይነት ኢሜጅ ባክግራውንድ ሰጥቶናል ማለት ነው። ለምሳሌ አሁን ቅድም እንዳልኳችሁ አሁን ኔጎቲዬሽን ዴይ ስላልሆነ ነው እንጂ እዚህ ጋር አሁን እናንተ ስትጮቱ ኔጎቲዬሽን ዴይ ምናምን ሲደርስ ያላችሁበት ክለብ ይወስናል ማለት ነው። ዩናይትድ ከሆናችሁ እዚህ ጋር አሁን ለምሳሌ ስታዲየሙ የዩናይትድ ሜዳው የዩናይትድ በቃ ሁሉ ነገር ተጫዋቾቹ የዩናይትድ አይነት ምልክት ይሰጣችኋል ማለት ነው። ምን ስትደርሱ ኔጎቲዬሽን ስትደርሱ ማለት ነው። አሁን ፎርዋርድ ብዬ ላሳያችሁ። ይሄው እንደምታዩት ሜሲ፣ ሮናልዶ እና ግሪዝማን ያው የፒኤስ ሮናልዶ አሁን ነው በቃ 2019 18 አካባቢ ነው። ያኔ ግን ስለነበረ ነው ያው የሮናልዶን ፎቶ ያያችሁት ማለት ነው። እና አሁን ለምሳሌ ስፓኒሽ ካፕ የሚጮት ከሆነ እዛው ላሊጋ ውስጥ ሆኖ ስፓኒሽ ካፕ የሚጮት ከሆነ ይሄ አሁን ላሊጋ ሳንታንዴር ነው። የስፓኒሽ ካፕ አይነት የዋንጫውን ምልክት ሊሆን ይችላል። የተለያዩ በቃ ስፓኒሽ ካፕን የሚገልጹ ነገሮችን ነው የምታገኙት ማለት ነው። በቃ በየውድድሩ ይለያያል ማለት ነው። የሀገር ራሱ ስትጮቱ ዓለም ዋንጫ ምናምን ስትጮቱ የአፍሪካን ዋንጫ በቃ እንደዚህ የተለያዩ ነገሮች ስትጮቱ የየራሱን ባክግራውንድ ነው የሚሰጥ ስኮርቦርድ ምናምን የሚሰጣችሁ ውጤት መጻፊያው ደቂቃ መቁጠሪያው ምናምን በቃ የየራሱ የየግሉ ማለት ነው በራሱ ነው የሚቆጣጠረው ማለት ነው። ያው እንዳልኳችሁ ግዴታ ይሄንን የምትፈልጉ ከሆነ በቅድም ባሳያችሁ መልቲ ስዊቸሩ ነው መክፈት የሚኖርባችሁ ማለት ነው። አሁን አያችሁት ፍላጉን ላሊጋ ሳንታንዴር ይላል። ያው ሜዳውን እንደምትት ይሄው የላሊጋ አይነት ብላኩ ያ ስታርቲንግ ላይን አፕ ሲጀምሩ ነው ማለት ነው። አሁን ይሄንን በዛ ፒኤስ 2017 ላይ ባለው በከፍቶ ቀጥታ ገብቼ ይሄው እንደምታዩት የጀጆቹ ምልክት ዩኒፎርም ማለት ነው ቀይሮታል። ላሊጋ ሳንታንዴር ይላል እና በዛ ከከፈታችሁት እንደዚህ አይነት ውጤት አታገኙም ማለት ነው። ግዴታ መክፈት ያለባችሁ መልቲ ስዊቸሩ ነው ማለት ነው። ዩኒፎርም እንዴት እንደሚቀየር ደግሞ በባለፈው ቪዲዮ አሳይቻችሁ። ለው እዚህ ጋር ዩኒፎርሙ አዲስ ያልሆነበት ምክንያት ያው ያንን ስላልተጠቀምኩ ነው እንጂ ያንን ብጠቀም ኖሮ ያው አዲስ ዩኒፎርም አይነት ያሳይ ነበር። ያ ደግሞ እንዴት እንደሚቀየር ቪዲዮ ሰርቼ ነበር ማለት ነው። ይሄው ስታርቲንግ ላይን አፕ እንደምታዩት ነው የላሊጋ አይነት ማለት ነው። ይሄው እዚህ ጋር ምሳሌ ሊጀምር ነው። ይሄው የላሊጋ አይነት ውጤት መጻፊያ ቦርድ አለ። ያው ደቂቃ መጻፊያው የላሊጋ አይነት ነው። አሁን ለምሳሌ እንደምታዩት ላሊጋ ስለሆነ የላሊጋ አይነት አሳይቷችኋል ማለት ነው። የዛሬ ቪዲዮ ይሄንን ይመስል ነበረ። በቀጣይ ደግሞ ያው ስኮርቦርዱን ቅድም ያሳያችሁን ስኮርቦርድ እንሰራለን። ላይክ ከተመቻችሁ ላይክ፣ እንዲሁም ሰብስክራይብ፣ ሼር ማድረጋችሁ እንዳትረሱ። ቻው ቻው፣ ይመቻችሁ።